ሁላችሁም ከሊቃውንት ጀምሮ ወንድሞቼ ሁላችሁም እንዴት ዋላችሁ? እንኳን ደህና መጣችሁ። ጊዜ ለመቆጠብ ወደ ጉዳዩ በቀጥታ ልግባ። እንደ ተገለጸው መንደርደሪያ የሚሆን ነው። በዚህ ጉባኤ ያለን ሁላችንም ማለት በሚቻል መልኩ ስለ ችግሩ የየራሳችን አረዳዶች ቢኖሩንም እንደዚህ ብሎ ያው ታውቁታላችሁ ብሎ ላለመጀመሪያ ያክል መንደርደሪያ የሚሆኑ ማሳያዎችን ነው ትንሽ በሶስቱም ለማየት የምንሞክረው። በሶስቱም አቅራቢዎች እኔ መጀመሪያው ማቀርበው ኢትዮጵያ ኦርቶዶክስ ቤተክርስቲያን ስደት መንስኤዎችና መገለጫዎች የሚል በጣም አጠር ያለ ነገር ነው ለማቀረብ የምንሞክረው። እንግዲህ መጀመሪያ ሶስት ጉዳዮችን ነው በዚህ ላይ ለማየት የምንሞክረው። አንደኛው ስደት ማለት ምን ማለት ነው? አንድ ቤተክርስቲያን ስደት ላይ ናት የሚባለው ምን ስትሆን ነው የሚለው አንስቶ ለማለፍ ያክል አንድ የተሰደደች ነው የሚባለው ምን ሲፈጸምባት ነው? አንዳንድ ወገኖቻችን አሉ በየዋህነት ይሁን ወይም በሌላ በማይታወቅ ምክንያት እንደው ምን ሆነ ይህን ያክል ብዙ ህንፃ ቤተክርስቲያን እየተሰራ ነው። በጣም ግዙ ቤተክርስቲያኖች እየተሰሩ እየተመረቁ ነው። ማስቀደሱም አልተከለከለም። በአዋጅ ቤተክርስቲያን አትሂዱ አልተባለም። እየተቀደሰ እየተወደሰ ነው። እና ይህን ያህል እንደው በጣም ማይጮ ያስፈልጋል ወይ? እንደው ቀስ ብሎ ማየት አይሻልም ወይ? ስደት ላይ ናት ብሎ መናገር እንደዛ ብሎ ማጎጅ ይቻላል ወይ? ተገቢስ ነው ወይ የሚሉ አሉ። በአሜሪካ ሲቪል ዋር ይባላል። እንግዲህ የሲቪል ዋሩ የእርስ በርስ ጦርነት አንዱ መሰረታዊ ጉዳይ ባሮች ደቡብ የነበሩት አነጻ አይወጡም ወደ ደቡብ አሜሪካ የነበሩት ከዛሬው አሜሪካ ደቡባዊ ክፍል ማለት ነው ባዮች ስለነበሩ ዋናው ትግል ባሮች ነጻ ይወጡ አይወጡ ነበር። እና አንድ ብዙ ባሮች ነጻ እንዲወጡ የታገለ ሰው በዛ ባሪያዎችን ነጻ በማውጣት ሂደት ምን እንደነበር በጣም ፈታኙ ሂደት በጣም ብዙ ሺህ ባሪያዎችን ነጻ ያወጣ ነው። መጨረሻ ሲጠየቅ እንዲህ ብሏል ይባላል። ባሮችን ነጻ በማውጣት ሂደት ትልቁ ችግር ብዙዎቹ ባሮች ባሪያ መሆናቸውን አለማወቃቸው ነበር። እና ባሪያ መሆናቸውን አያውቁም ወይም አይቀበሉም። ስለዚህ ነጻ ያወጣቸው ባሮች መሆናቸውን ያወቁትን ነው ይልና በዚህ ባሮችን ነጻ የማውጣት ዘመቻ ትልቁ ችግር ባሮች ነጻ ማውጣት የለባቸውም የሚሉት የነጮቹ ጥንካሬ ሳይሆን የጥቁሮቹ ባርነታቸውን አለማወቃቸው ነበር ይላል። እና ወይ ባርነታቸውን አላወቁትም ወይ መቀበል አልፈለጉም። እና እነሱን ነጻ ለማውጣት ብዙ ድካም ብዙ ጥረት ጠይቋል። እና ያን ሂደት አልካሚ ያደረገው የነጮቹ ጥንካሬ ከመሆን ይልቅ ከሆነው ይልቅ የራሳቸው የባሪያዎቹ ነጻ ለማውጣት ያለመፈለግ ችግር ነበር ይላል። ይህንን በአይሁድም እናገኛለን። ጌታችን አይሁድም ነጻ ትሆናላችሁ በእኔ ብትኖሩ ደቀ መዛሙርቴ ትሆናላችሁ እውነትን ታውቃላችሁ እውነት ደግሞ ነጻ ያደርጋችኋል ሲላቸው መልሳቸው ምን እንደሆነ እናስታውሳለን። እኛ መቼም ለማንም ባሪያ ሆነን አናውቅም፣ ምንጊዜም ነጻዎች ነን ነው ያሉት። ግን ውሸት ነው ይታወቅ። እና ሰው ያለበትን ሁኔታ ካልተረዳ ለጥፋት ይዘጋጃል። እና ትልቁ ደግሞ ያ ያለበትን ሁኔታ የመረዳት ሁኔታ ነው። እና በዚህ ሁኔታ ስናየው ቤተክርስቲያን እንግዲህ ቅዱስ ጳውሎስ ያለው ነገር አለ፣ አንድ ብልት ቢሰቃይ ሁሉም ብልቶች ከእርሱ ጋር ይሰቃያሉ ይላል። እና በኦርቶዶክሳዊ ሕሳቤ የግድ በሽታ ወይም ሕማሙ እኛ ጋር ሲደርስ አይደለም ሊሰማን የሚገባው። የሆነ ጠረፍ ያለ ክርስቲያን የትም ሀገር ያለ ቻይናም ያለ አንታርክቲካም ያለ አላስካም ያለ እንኳን ክርስቲያን ሕማሙ ሊሰማን ይገባል ሲጀመር። ግን አሁን ሕማሙ ሩቅ አይደለም፣ በየበራችን ያለ ነው። አሁን ውጭ ነው ሩቅ ነው እዚህ ክልል እዛ የምንለው አለ፣ ሁሉም ጋር ያለ ነው። ግን እንዳጠቃላይ አንድ ሰው ቸግሮኛል፣ እኔ በጣም ችግር ላይ ነኝ ወይም አሞኛል ሲል እንዴተው አላመመንም። ቢያምን ኖሮ ትሞት ነበር ይባላል። ከሞተማ ሞቷል በቃ። ሰው አሞኛል ቸግሮኛል የሚለው በህይወት ሲኖር። ስለዚህ አንዲት ቤተክርስቲያንም ስደት ላይ ናት የምትባለው ስትጠፋ አይደለም፣ ጨርሶ ዝክሯ ሲጠፋ አይደለም። ያኔማ የሚናገርም የለችም። ያኔ የሚባለው ጠፋች ነው የሚባለው። ያኔ ነበረች ልክ አሁን በሳውዲ አረቢያ በየመን እንደነበሩ ክርስቲያኖች ነበሩ፣ ጠፉ ነው የሚባለው። እነሱ ስደት ላይ ናቸው አይባሉም፣ የሉም፣ ጠፍተዋል። በሰሜን አፍሪካ እንደነበሩ እንደመሳሰለው። እና አንድ ቤተክርስቲያንም ስደት ላይ ናት የምትባለው መከራ የዛ መገለጫ የሆኑ ነገሮች ሲደርሱባት ነው እንጂ የግድ ስትዘጋ ስትጠፋ ታሪክ ስትሆን ወይም ደግሞ ንዋያተ ቅድሳቶቿ እንደ ጠፍተው ወደ ሙዚየም ሲሰበሰቡና እንዲህ የምትባል ነበረች ተብሎ ታሪክ ሲነገርላት አይደለም።
የሚለውን አስተዋጽኦ ለማለፍ ነው። ስደት ላይናት የሚባለው ምን ሲደርስባት ነው? እንደማሳያ አንድ ዘክሲያን ስደት ላይናት የሚባለው ምን ሲሆንባት ነው? ቢያንስ እነዚህ ነገሮች ቤተክርስቲያን ስደት ላይ መሆኗን የሚያሳዩ ናቸው። አንደኛው አባላቶቿ በሃይማኖታቸው ምክንያት ተለይተው መገደል፣ መታሰር፣ መፈናቀል፣ ንብረት መጥፋት ሲፈጸምባቸው ቤተክርስቲያን ስደት ላይናት ይባላል። ሁለተኛ አባላቶቿ ህጋዊ መብታቸው በአንድም ሆነ በሌላ መልኩ ሲነፈጋቸውና ህልውናቸው በሌሎች መረት ላይ የተንጠለጠለ ሲሆን ሌሎች ሲፈልጉ ይምሯቸዋል፣ ሲፈልጉ ያጠፏቸዋል፣ ሲፈልጉ ይፈቅዱላቸዋል፣ ሲፈልጉ ይከለክሏቸዋል። ራሳቸው ህልውናቸው መብታቸው በራሳቸው ላይ ያለ ሳይሆን ሌላ ላይ የተጠለጠለ ሲሆን ቤተክርስቲያን ስደት ላይ ናት ይባላል። ሶስተኛ የህሊና እረፍት የሚነሱ ተግባራት ሲፈጸምባቸው በተለያየ መንገድ እረፍት የሚነሳ ሁልጊዜ እረፍት የህሊና ምቾት ተሰምቷቸው እንዳይኖሩ በሰቀቀን እንዲኖሩ የሚያደርጉ ህጎች፣ አፈጻጸሞች ሲደረጉ ቤተክርስቲያን ስደት ላይ ናት ይባላል። አራተኛ ለጥቃት ኢላማ የሚያመቻቹ ህጎች፣ አሰራሮች፣ ድርጊቶች ሲኖሩ ሲደነገጉና ሲለመዱ ሆን ተብሎ በሚያመቻች ሁኔታ እንዲህ አታድርጉ ይባላል። ልክ ያችን አጋጣሚ ይጠበቅና የሆነ ወይም የፎልስ ፍላግ ኦፕሬሽን እንደሚባለው እየተደረገ የሚያስመስሉ ነገሮች ይደረጋሉ። ወይም ደግሞ ያችን አጋጣሚ ጠብቆ ህግ አፍርሳችኋል ብሎ ከዛ ወደሚፈልገው ጥፋት ሲኬድ አሁንም እነዚህ የጥቃት መገለጫዎች፣ የስደት መገለጫዎች ናቸው። አምስተኛ በቤተክርስቲያኒቱ አባላት ላይ አካላዊም ሆነ ህሊናዊ ጉዳት የሚያደርሱ አካላት ተጠያቂ ሳይሆኑ ሲቀሩ ወይም ደግሞ ተመጣጣኝ እርምጃ ሳይወሰድባቸው ሲቀር፣ ስድስተኛ የመተንኮሻ ሰበቦች ሆን ተብሎ ሲዘጋጁባቸውና በዚሁ መንገድ በተደጋጋሚ ጉዳት ሲደርስባቸው፣ ለምሳሌ እንዲህ አትያዙ፣ እንዲህ ያዙ፣ እንዲህ አይነት ነገር እየተባለ ቀጭን ትእዛዝ ይወጣል። ህግ በበዛ መጠን ደግሞ ለመተላለፍ ስለሚያጋልጥ በዛ መሰረት ህግ ተላላፊ ተደርገው የተለያየ አይነት የሚፈለገው ጥቃት እንዲደርስባቸው ሲደረግ፣ በዚህና በመሳሰሉት አይነት ሁኔታዎች ቤተክርስቲያን ስደት ላይ ናት ተብሎ ሊገለጽ ይችላል። እንደ ማሳያ የሚታወቀው በሮማ ኤምፓየር ዘመን በክርስቲያኖች ላይ ይፈጸም የነበረው ስደት እንዴት ይተገበር እንደነበረ ለንጽጽር እንዲረዳ ትንሽ እናስታውስ። በሮማን ኤምፓየር ዘመን በክርስቲያኖች ላይ ብዙ ነገሮች ይፈጸሙ ነበር። ለምሳሌ ክርስቲያኖች ቄሳር ጌታ ነው ወይም ኪሪየስ ሴዛር፣ የሮማ ኤምፓየር የዜግነት አንዱ መገለጫ፣ ሰላምታ ሲለዋወጡ ቄሳር ጌታ ነው ነበር ሰላምታቸው። ልክ እንዴት አደርግ እግዚአብሔር ይመስገን እንደማለት። ቄሳር ጌታ ነው ማለት ዝም ብሎ ጌታ አምላክ ነው ማለት ነው። ጌታ ዝም ብሎ እንደማንኛውም እንደሚከበር አይደለም። ተማሪ መምህሩን ወይም እንደዛ ጌታ ነው እንደሚለዋል አምላክ ነው ማለት ነው። ስለዚህ ማንኛውም ሰው ሰላምታ የሚለዋወጠው ቄሳር ጌታ ነው እየተባለ በቄሳር ነበር የሚምለው። ክርስቲያኖች ደግሞ ኢየሱስ ክርስቶስ ጌታ ነው እንጂ የሚሉት ኢየሱስ ክርስቶስ አምላክነት የሚያምኑ እንጂ በቄሳር ጌትነት አያምኑ እና ብዙ ዋጋ ከፍለዋል። በነገራችን ላይ ወደ ዝርዝር ታሪክ አሁን አንገባም፣ ጊዜው ምንትኑም አይደለም እንጂ ይሄ ኢየሱስ ጌታ ነው የሚለው ቅዱስ ጳውሎስ የጻፈው ትልቅ ዋጋ የተከፈለበት ነው። ምክንያቱም ክርስቲያኖች ቄሳር ጌታ ነው ስለማይሉ እባካችሁ ቄሳር ጌታ ነው በሉና አንግደላቸው የሚለው የሮማ ወታደሮች ሁሉ ነበሩ። ግን ያ ማለት ክርስቶስን መካር ነው። ስለዚህ ክርስቲያኖች ኢየሱስ ጌታ ነው እኔ ቄሳር ጌታ ነው አለልም እያሉ የተገደሉ ብዙዎች አሉ። እንዲህ ዛሬ እንደሚቀለድበት አለ። ዝም ብሎ ባመኑ ምንም በማያደርጉ ሰዎች ፊት ኢየሱስ ጌታ ነው እያሉ እንደሚያፌዙበት አይነት አለ። የህይወት ዋጋ የሚያስከፍል ነበር ኢየሱስ ጌታ ነው ብሎ መናገር። እንግዲህ ክርስቲያኖች ቄሳር ጌታ ነው የማይሉ ከመሆናቸው የተነሳ ማንኛውም ክርስቲያን የሚኖረው በክደት ወንጀል በተፈለገ ጊዜ ሊጠየቅ በሚችልበት የስጋት ዓለም ውስጥ ነበር። ምክንያቱም እሱ ቄሳር ጌታ ነው ማለት አይችልም። ስለዚህ ይሄ እንደማይል የሚያውቅ ወታደር ሰላምታ ሲሰጠው እንደዚህ የተገደሉት ክርስቲያኖች አሉ። ወታደሮች ያገኛቸው ቄሳር ጌታ ነው ይሏቸዋል። ክርስቲያኖችን ደግሞ ኢየሱስ ጌታ ነው ብሎ ይመልሳሉ። እንዲህ ቄሳር ጌታ ነው አንልም በማለታቸው ብዙ ተገድሏል። ስለዚህ በየትኛውም ጊዜ ክርስቲያኖች እንደ ወንጀለኛ ሊቆጠሩና ይህን የመሰለ እርምጃ ሊወሰድባቸው በሚያስችላቸው የስጋት ሁኔታ ውስጥ ነበር የሚኖሩት። ሌላው በሮማ ኤምፓየር በአሕዛብ በዓላት ቀን ድንገት ሁከትና ብጥብጥ ቢነሳ በተለያየ ምክንያት ኢላማ የሚደረጉትና ጉዳት የሚደርስባቸው ክርስቲያኖች ነበሩ። ለስውር የፖለቲካ ዓላማ ማሳኪያነትና ለወንጀል ሽፋንነት መጠቀሚያ ይደረጉ የነበሩት ክርስቲያኖች ነበሩ። ለምሳሌ ኒሮን በስፋት በታሪኩ እንደሚታወቀው ሮምን እሱ ላሰበው ለተለያየ ምክንያት ካቃጠለ በኋላ ህዝቡ ሲነሳበት ዋና ተጠያቂዎቹ ይሄን ያደረጉት ክርስቲያኖች ናቸው ብሎ ህዝቡ በክርስቲያኖች ላይ ተነስቶ ብዙ ብዙ ክርስቲያኖች በአሰቃቂ ሁኔታ ተገድለዋል። ክርስቲያኖችን ይጠላ የነበረ ታሲተስ የተባለው ታዋቂ የሮማ የታሪክ ጸሐፊ ሁኔታው አሳዝኗል። ክርስቲያኖችን ይጠላል፣ ግን በክርስቲያኖች ላይ ይደረግ የነበረው የተደረገው በተለይ በኔሮን ምክንያት በጣም አሳዝኖት እንዲህ ብሎ ጽፏል በታሪክ መዝገቡ ላይ
ኔሮን ይላል ታሲተስ ኔሮን እሳቱን ያስነሳው እሳቱን ያስነሳው እኛንን ብለው መስከረነት የሚሰጡ ምናምን ቴዎችን አገኘ ማለት ጥፋተኞቹ እኛ ክርስቲያኖች ነን የሚሉ አዘጋጀ ፎልስ ፍላግ ኦፕሬሽን የሚባለው አንዱ እንደዛ ነው። ከዛ እነዛ ምናምን ቴዎች እንደማስረጃ በመጠቀም ከተማዋን ስለማቃጠላቸው ምንም ማስረጃ ሳይገኝባቸው ምርመራም ሳይደረግባቸው እንዲሁ በጠላቻ ብቻ በመመስረት እጅግ በጣም ብዙ ክርስቲያኖች ከስድብና ከማንጓጠጥ ጋር ተገደሉ። አንዳንዶች በአራዊት ቆዳ ተጠቅልለው በውሾች እንዲቦጫጨቁ ተጣሉ። ሌሎች ደግሞ በመስቀል ላይ ተቸነከሩ። ሌሎች ደግሞ ተቀጣጣይ የሆነ ነገር እየተቀቡ ሌሊቱን እንደ ችቦ ያበሩ ዘንድ እንዲቃጠሉ ተደረጉ ይላል። እና ክርስቲያኖች እንዲህ አይነት ነገር ይፈጸምባቸው ነበረ። ከዚህ ጊዜ ጀምሮ ክርስቲያኖች የመንግስትና የህዝብ ጠላቶች ተደርገው ተፈርጀው ነበር። ዘ ኢነሚ ኦፍ ዘ ፒፕል የሚል ታርጋ ነበራቸው ሮማውያን። አንድን ህዝብ ወይም አንድን ኃይል ጠላት ነው ብለው ሲፈርጁ እወጃው የህዝብ ጠላት ነው፣ ዘ ኢነሚ ኦፍ ዘ ፒፕል ነበር። እና ክርስቲያኖች ከዚህ ጊዜ ጀምሮ የህዝብ ጠላት ተብለው ተፈርጀው ስለነበረ ማንም በፈለገው ጊዜ እንደፈለገ ሊያደርግባቸው ይችል ነበር። እና ይሄ የኔሮን ድርጊት መሰረቱን ነው የጣለው። ፕሬዚደንት ነው የሆነው፣ ወይም ፕሬዚደንት አስቀመጠ እንደ ኮመለው ሆኖ አገለገለ። ሌላው በዛ በሮማ ግዛት እንደ ማሳያ እያነሳ ነው ያለው ስለሆነ ክርስቲያኖች ከመንግስት ኃላፊነትና ስልጣን እንዲርቁ ይደረጉ ነበር። ሆን ተብሎ ክርስቲያኖች ከመንግስት ስልጣን እንዲለቁ ክርስቲያን መሆናቸው ሲታወቅ ማለት ነው። ካሉም ደግሞ ክርስትናቸውን ችላ እንዲሉት ከሆነ ካልሆነ እንዲባረሩ ይደረግ ነበረ። በዚህ መንገድ አንሄድም የሚሉ እስራትና ግድያ ይፈጸምባቸው ነበር። ስለዚህ ክርስቲያኖች በመንግስት ፖለቲካ ሚና እንዳይኖራቸው ማሸማቀቅና የሰብና ገደላ ይደረግባቸው ነበር። ክርስትና ሁሉን አቀፍ ዓለም አቀፍ በመሆኑ ሰዎችን በመደብ ሆነ በጾታ የማይለይ በመሆኑ ለሴቶች ያለው ትልቅ ቦታ ግን ክርስትና ለሴቶች መብት ትልቅ ዋጋ ከፍሏል። ምን ያህል ዋጋ እንደተከፈለና እንዴት እንደተመጣ የማያውቁ ሰዎች ዛሬ ክርስትና ሴቶችን መብት ባለማክበር እንዲህ ሲነቁት ያሳዝናል። ታሪክን አለማወቁ ለዛና ለማወቅ ክርስትና በጣም ብዙ ዋጋ ከፍሏል። ሴት ወንድ የለም የሚል በክርስትና እኩልነት ያወዱ ስለነበረ የሮማ ፖለቲካ ደግሞ በመደብና በጾታ የተከፈለ ነበር። ወንድ ሴት፣ ከዛ ደግሞ መደብ ጌታ ባሪያ በሚል ክርስትና ያን ሊያጠፋ የመጣ አደገኛ የሆነ ተገዳዳሪ ስርዓት ነው ተብሎ እንደ አደጋ ተፈርጆ ነበር። ስለዚህ ክርስትና አይዲዮሎጂካሊ አደገኛ ነው ለሮማ ኤምፓየር ህልውና ተብሎ ይነገር፣ ይሰበክ፣ ይተገበር ነበረ። እንደዚሁም ድርቅ ቢሆን ወይም በሽታ ቢመጣ ምንም አይነት ተፈጥሯዊ አደጋ ሲሆን ፖለቲከኛውም ህዝቡ ጣቱን የሚቀስረውና ተጠያቂ የሚያደርገው ክርስቲያኖችን ነበረ። አማልክትን አስቆጥተው እንዲህ ያደረጉብን እያሉ ጠጠሩስ የተባለው የቤተክርስቲያን ጠበቃ አፖሎጂስት እንዲህ ይላል፣ ክርስቲያኖች የማናቸውም በህዝብ ላይ የሚመጣ ጥፋት ሁሉ መንስኤዎች ናቸው ብለው ያስባሉ። ህዝቡ ማለት ነው። የቲቤር የሮሚያ ወንዝ በሮም የሚያልፍ ትልቅ ወንዝ ነው። የቲቤር ወንዝ እስከ ከተማይቱ እስከ ሮም ግድግዳዎች ድረስ ቢሞላ ናይል በማሳዎቹ ላይ ውሃዎቹን ባይሰጥ፣ ሰማያት ምንም ዝናብ ባይሰጡ፣ የመሬት መንቀጥቀጥ ቢሆን፣ ረሃብ ወይም ቸነፈር ቢሆን ወዳውኑ የሚሰማው ጩኸትና መፈክር ክርስቲያኖችን ለአናብስት ጣሉልን የሚል ነበር ይላል። እንግዲህ በዚህ ምክንያት በየጊዜው በሰበብ በአስባቡ አመጾች፣ ሁከቶች እየተቀሰቀሱ ማንም ደስ እንዳለው ክርስቲያኖችን የቁጣ ማብረጃ ያደርጋቸው ነበረ። በሁለተኛ መቶ ዓመት የኋለኛው ክፍል ላይ ተከስቶ የነበረ ወረርሽኝ፣ በጣም ብዙ ህዝብ የጨረሰ ወረርሽኝ፣ እርሱ እንዲያበቃ ክርስቲያኖች ለአማልክቶች ጸልዩ ሲባሉ አንጸልይ በማለታቸው ብዙ ሺህ ክርስቲያኖች ከሃዲዎች ተብለው ተገድለዋል። ጥንቱንም አማልክትን አስቆጡ ይባላሉ። ኋላ ደግሞ ለአማልክት አንጸልይ በማለታቸው እነዚህ የህዝብ ጠላት ናቸው ተብሎ ብዙ ክርስቲያኖች በሰበብ አስባቡ ይገደሉ ነበረ። እንግዲህ እነዚህ ሁሉ በሮማ ግዛት ክርስቲያኖችን እንዴት ማሳደዱ ይፈጸም እንደነበረ ማሳያዎች ናቸው። ትንሽ ለስደት ይሄን ያህል ካነሳ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያንን ለምን ያሳድደዋታል? ለምን ይጠሏታል? ለምንድን ነው የስደት ኢላማ ታርጌት የምትሆነው? እንግዲህ የራሱን የቻለ ምክንያት አለው። በተለያየ ሁኔታ እንደምናውቀው የአረቡ ዓለም አፍሪካን ሙሉ በሙሉ እንዳናሰርም ያደረገችን የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ናት ብሎ ያምናል። እንደዚሁ ደግሞ ቫቲካን የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ነች፣ ኢትዮጵያ ወደ ቫቲካን ወደ ሮም እንዳላስገባ መሰናክል የሆነችኝ ብላ ታምናለች። ከዚህ የተነሳ ከ450 ዓመት በላይ እንግዲህ ከፖርቱጊዝ ወታደሮች ከዛ ጋር ተያይዞ ከጀቶች ሚስዮናውያን ጋር ተያይዞ እስካሁን ድረስ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያንን በሮም ውስጥ በቫቲካን ውስጥ ለማስገባት ስራዋን አላቋረጠችም። በተለያየ መንገድ እየሰራች ነው ያለችው። ስለዚህ የአረቡ ዓለም ምክንያት አለው ኢትዮጵያን ለማጥቃት፣ ቫቲካን ምክንያት አላት ኢትዮጵያን ለማጥቃት። የምዕራቡ ዓለም ደግሞ አፍሪካን እንደ ደቡብ እና ሰሜን አሜሪካ እና እንደ አውስትራሊያ ነባር ህዝቦቹን አቦሪጅን የሚባሉትን ሬድ ኢንዲያን ወይም ጥንታዊ ነዋሪ የሚባሉትን ህዝቦቿን ልክ በነዛ እንዳደረጉት አጥፍቶ ለመውረስ እንቅፋት የሆነችው ኢትዮጵያ በመሆኗ
ኢትዮጵያ መጥፋት አለባት አለዚያም ቅኝ በተገዙና ማንነታቸው በተለወጠው ሌሎች አፍሪካውያን መልክ እንደ አዲስ መሰራት አለባት ብሎ ያምናል። ስለዚህ እነዚህ ሶስቱም እኛ ላይ ጉዳይ አላቸው ማለት ነው። ያወራዱት የሚፈልጉት ሂሳብ አላቸው። አድዋ ላይ እና ሱባስ ከተለ የትክሎች መነቃቃት የተጠናቀቀባቸው ልማቸው ነው ለማድረግ በመስራት ላይ ናቸው። በተለይ አሜሪካ በነኪሲንጀር ኢትዮጵያ እስከ 1966 ድረስ በአየር መንገድ በዚህ በኮንስትራክሽን በፋይናንስ በግንባታው በመሳሰለው ከፍተኛ ደረጃ ላይ ነበረች እና ነኪሲንጀር በግልጽ ያሉት ነገር ምንድነው? ኢትዮጵያ በዚህ መንገድ ከቀጠለች ለሌላው አፍሪካ መጥፎ ምሳሌ ናት። ኢትዮጵያ is a very bad example, bad example. ስለዚህ ኢትዮጵያ በዚህ መንገድ መቀጠል ስለሌለባት ለአፍሪካውያን ድካዷ ላይ ለመነሳሳት ለጸረቅ እንግዛት ተጋድሎ ለመሳሰለው በአሜሪካ በተፈጠረው ለጥቁሮች ነጻነት እንቅስቃሴ መሰረት ስለሆነ አሁንም ኢትዮጵያ በዚህ ሁኔታ ከቀጠለች በ1960ዎቹ በደረሰችበት አደገኛ ምሳሌ ነች። ስለዚህ ኢትዮጵያ ውስጧ ባሉ የዘር የሃይማኖት ልዩነቶች መከፋፈልና መዳከም አለባት ብለው ነው በሚገባ በፖሊሲያቸው የጻፉት። እንግዲህ ያ እየተተገበረብን እየተፈጸመብን ነው ያሉ። ስለዚህ እንግዲህ በአጠቃላይ ከሳሃራ በላይ ያለው አፍሪካ አረብና እስላም ሆኗል። ከዛ በታች ያለው ደግሞ በምዕራብ ዓለም ባህል ስር ወድቋል። አሁን ዝም ብላ የቀረችው ኢትዮጵያ ናት። የራሷ ጥንታዊ ማንነት፣ ቋንቋ፣ ሃይማኖት፣ ትውፊት ምን እያለ ማን ላይ የቀረችው ኢትዮጵያ ናት። ስለዚህ በጣም መጥፎ ምሳሌ የሆነች መጥፎ ዘር በቃ በሆነ መንገድ መጥፋት አለባት። አፍሪካ ልሙጥ መሆን አለበት ነው። ስለዚህ ወደ ላይ ያለው ወደ አረቡና እስላሙ ለመሳብ፣ ሌላው ደግሞ ወደ ፕሮቴስታንቱና ካቶሊኩ ለመሳብ ኢትዮጵያ እንግዲህ እንደ ገመድ እየተጓተቱ ነው ማለት ነው። አሁን እዚህ ላይ ጥያቄ የሚሆነው ይህ ታዲያ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ምን ይመለከታታል? ኢላማዋ ሀገሪቱ ኢትዮጵያ ከሆነች ለምንድነው ቤተክርስቲያኒቱ ኢላማ ታርጌት የምትሆነው? ይህ መነጨም ግልጽ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ማለት የኢትዮጵያ እንደ ሀገር ነፍሷ ቤተክርስቲያኒቱ ናት። ምንም ጥያቄ የለውም። ትላንትና የወጣው ፕሮቴስታንት መቶ ዓመት አይሞላውም። ምን ታሪክ አለ? እስልምና ወደ ኋላ ነው የመጣው። በነገራችን ላይ እስልምና የመጣው ከመሐመድ ስደተኞች ጋር ተያይዟል። ወደ ዝርዝር ታሪክ አንገባም። ያ ጊዜ የመጡት ጥቂት ስደተኞች ናቸው። እስልምና ራሱ ሙሉ በሙሉ እስላምና አልተመሰረተም። ቁርአን የሚባለው ወርዶ አላለቀም። ወረደ የሚባለው እንኳን እስልምና የመጣው ወደ 10-11ኛው ዘመን ወደኋላ፣ በጣም ወደኋላ ነው። የእስልምና ተቀበላል የሚባለው ለፖለቲካል ኮሬክትነስ እና ለአፈርማቲቭ አክሽን የተፈጠረ አርቲፊሻል ነው ጭራሽ። እንዲያውም ታሪክ የሚለው ከመጡት ሰዎች ክርስቲያን ሆነው የተመለሱ ነበሩ። ዞሮ ዞሮ የኢትዮጵያ ቤተክርስቲያን የኢትዮጵያ ነፍሷ መንፈሷ ስለሆነች ኢትዮጵያን ለማጥፋት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መጥፋት አለባት የሚል ግንዛቤ ስላለ በዛ መንገድ እየተሰራ ስለሆነ ነው። በመጨረሻ በአጭሩ ማነሳው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ እየተፈጸሙ ያሉ የማሳደድ ህጎችና ተግባሮች ምን ይመስላሉ ነው። እንግዲህ አንደኛ ከ20ኛው መቶ ክፍለ ዘመን መጀመሪያ ጀምሮ ኦርቶዶክሳዊነትን የሚነቅፍና የሚጠላ ሀሳቢ ስራዬ ተብሎ በአዲሱ ትውልድ እንዲሰርጽ እየተደረገ መምጣቱ ከነ ገብረ ሕይወት ማይከዳኝ ጀምሮ፣ ሁለተኛ በ20ኛው መቶ ክፍለ ዘመን የተነሱት የፖለቲካ ኃይሎች ሁሉም ሊባሉ የሚችል መልኩ ኦርቶዶክሳዊ ቤተክርስቲያንን በጥላቻ መፈረጃቸው፣ ሶስተኛ ጸረ ኦርቶዶክሳዊ ሀሳቢ በሂደት እያደገ ሄዶ በ1985 ዓ.ም ላይ ህገ መንግስታዊ መሰረት የተሰጠው መሆኑ፣ ህገ መንግስቱ የጨቋኝ ተጨቋኝ ትርክት አለው። ያ በውስጡ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ጨቋኝና ጠላት አድርጎ የሚያስቀምጥና በተለያዩ መንገዶች የሚብራራ የሚገለጽ ነው። አራተኛ ይህ በ1985 ህገ መንግስታዊ መሰረት የተሰጠው ጸረ ኦርቶዶክስ አቋም እርሱን መሰረት አድርገው በሚወጡ የክልል ህጎች፣ የካድሬ ማሰልጠኛዎች እየተተገበረና እየጎላ መምጣቱ። አምስተኛ ኦርቶዶክስ ጠል የሆኑ ትርክቶች፣ ዲስኩሮች በአደባባይ በይፋ በስፋት መሰጠታቸው ብዙ የነዚህ ማሳያዎች አሉ። በየጊዜው የምናየውን ሰማው ነው። ስድስተኛ በመንግስታዊ አካላት በግድ ከኦርቶዶክስ አይነት እንዲወጡ የተደረጉ ብዙ ህዝቦች መኖራቸው በአዋጅ ባለፉት 20-30 ዓመታት ኦርቶዶክስ የእናንተ አይደለም፣ እናንተ ኦርቶዶክስ መሆን የለባቸው እየተባሉ በካድሬ ተገደው ከኦርቶዶክስ አይነት እንዲወጡ የተደረጉ በጣም ብዙ ህዝቦች አሉ በሀገራችን። ሰባተኛ ፖለቲከኞችና ካድሬዎች ኦርቶዶክሳዊነትን መንቀፍንና መሳደብን ጌቶቻቸውን የሚያስደስትላቸው ተግባር እንዲሁም ምንም ጉዳት የማያስከትል ምንም ሪአክሽን ጉዳት የማያስከትል ነገር ሆኖ በማየታቸው የአፍ መፍቻቸውና የንግግር መለማመጃቸው ማድረጋቸው፣ እነዚህ ሁሉ በኢትዮጵያ ላይ የሚፈጸሙት ቀጥተኛና ግልጽ የሆኑ ስደቶች ማሳያዎች ናቸው። ስምንተኛ በመንግስት ስልጣን ውስጥ ለመግባትና በስልጣን እርከን ውስጥ ወደ ላይ ለመውጣት ማተብን መበጠስ ያልተጻፈ ህግ ከተደረገ የቆየ መሆኑ። ዘጠነኛ ኦርቶዶክሳውያን ከመንግስት ስልጣንና ኃላፊነት አይን ባወጣ ሁኔታ እየተገለሉ መሆናቸው። ለይስሙላ ጣል ጣል የሚደረጉ አንዳንዶች ቢኖሩ ከእነዚህ ብዙዎቹ ቤተክርስቲያኒቱን አሳልፈው የሚሰጡ ይሁዳውያንና ዴማሳውያን መሆናቸው ከገቡ በኋላ
አንዳንድ ደግሞ ይሄንን አናደርግም የሚሉ ለሃይማኖታቸው ለእስራኤላቸው ታማኝ የሚሆኑ ካሉ እንኳን ለእስራኤላቸው ቆማለን የሚሉ ካሉ ግን ወይ ድሉን አይሰጡም ካለዛም ደግሞ በሂደት እንዲቆዩ ወይም ገለል እንዲደረጉ ይሆናሉ። አስረኛ የኢትዮጵያ ኦርቶዶክስ ተዋሕዶ ክርስቲያን ይዞታዎች ላይ የታቀዱ ስልታዊ ጥቃቶች መደረጋቸው። 11ኛ የክርስቲያን በዓላት በተረጋጋ ሁኔታ እንዳይከበሩ በታቀደ ሁኔታ ስጋትና ሁከት መፍጠር የተለመደ መንግስታዊ ተግባር የሆነ መምጣቱ። 12ኛ በኦርቶዶክሳውያን ላይ ጥቃትና ጉዳት የሚያደርሱ አካላት በአብዛኛው ጠያቂ የሌላቸው መሆናቸው ቢጠየቁም ለይስሙላ መሆኑ። በአንጻሩ ራሳቸውን ለመከላከል ጥረት ያደረጉ ኦርቶዶክሳውያን ግን እንደ ወንጀለኛ መልሰው እነሱ እየተጠየቁ እና ብዙ አይነት ግፍ እየደረሰባቸው መሆኑ። 13ኛ ለሃይማኖት ተቋማት በሚደረግ የቦታ ስጦታ ላይ ከቤተክርስቲያኒቱ የመመናን ቁጥርና ታሪካዊነት አንጻር ፈጽሞ የማይመጥናትና አይን ያወጣ አድሏዊነትና ግፍ የተመላ ስራ እየተሰራ መሆኑ። በቤተክርስቲያኒቱ አሰራር ውስጥ ቅጥ ያጣ ጣልቃ ገብነትና ሲሞናዊነት እንዲሰፍን መደረጉ። የመንግስት ተላላኪዎችን ልብስ እያለበሱ ማስገባትና መዋቅሩን ማስያዝ የራስን ሰው በቤተክርስቲያኒቱ ማስቀመጥና ለማስቀመጥ መስራት። 15ኛ በሴኩላሪዝምና ሊበራሊዝም ሽፋን ኦርቶዶክሳዊነትን የሚያጠላሉና ጥላቸት የሚቀቡ ንግግሮች፣ ትርክቶች፣ ድራማዎች ምሁራንን፣ የኪነ ጥበብ ሰዎችን፣ ፖለቲከኞችን፣ ጋዜጠኞችን ወዘተረፈ በሚሉ ሰዎች መጻፍና መነገር እየተለመደ መሄዱ። በአጠቃላይ እነዚህን የመሳሰሉ ነገሮች ልክ መረጃዎቹ እንደሚሉት ኢት ኢዝ ዘ ላስት ስትሮው ዛት ብሮክ ዘ ካሚኒስት ባክ እንደሚባለው የግመሉን ጀርባ የሰበረው የመጨረሻው ገለባ ነው ይባላል። ገለባ ለግመል ምን ቁም ነገር ነው ያለው? ሲጭኑ ግን ልክ አለውና አሁንም የመጨረሻው ገለባ ስታሉ የግመሏ ጀርባ ተሰበረ ይባላልና ኦርቶዶክሳውያን ግፉ በዝቶ ምንም ግፍ ከዚህ በኋላ ለመቀበል የማይችሉበት ደረጃ ላይ እንዲደርሱ አድርጓቸዋል ስደቱን።